በድብቅ ጠንቋይ ቤት የሄዱ አምስት ዝነኞች ሚስጥር። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። ጥንቆላ የባዕድ አምልኮ እሳቤ ነው ሲል ብዙሃኑ ሲስማማ፣ የመንፈስ እርዳታ የመጠየቅ መንገድ ነው ብለው የሚያምኑት ጥቂት የሚባሉ አይደሉም። ከሰፊው ህዝብ መሃል እስከ 700 በላይ ቦታዎች በአንድ ጊዜ ይገኛሉ ሲባል ያመናቸውን ከአስራ ምናምን ዓመት በፊት የኢትዮጵያ ፖሊስ ኮሚሽን አጭበርባሪ ሲል ዘብጥያ ስለወረወራቸው አባባ ታምራት ወይም ጋሽ እያንጓለለ ወይም ስለመሰል ጠንቋዮች ሰምታችሁ ይሆናል። ታዲያ ህዝብ የጠላባቸውን ኃላፊነት ንቀው ያገኙት ክብርና ዝና አልበቃ ብሏቸው በተደጋጋሚ የጠንቋይ ቤት ደጅን የረገጡ በርካታ ዝነኞች አሉ። ከነዚህ ዝነኞች ብዙዎቹ ፍጻሜያቸው ያላማረና በስቃይ የተሞላ ቢሆንም በዚህ ቪዲዮ ስር ዝነኞቹን ስንጠቅስ የግል ክብራቸውን ለመንካትና ለሌላ አሉታዊ ተጽዕኖ ሳይሆን ካገኘነው መረጃ አንጻር እውነታውን በመመርመር ወደ እናንተ ክብሯን ተመልካቾቻችን ለማድረስ ያክል መሆኑ ይሰመርበት። እስከዛሬ ስላልተሰማው ስለዚህ ጉዳይ ልዩ መረጃን ያጠናከርንላችሁ ሲሆን ቪዲዮውን እስከ ፍጻሜው በመመልከት መረጃዎችን ያገኙ እንላለን። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የምርጦቹን ቤተሰብ ይቀላቀሉ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ፍቅር አዲስ ነጋ ጥበብ። ድምጻዊት ፍቅር አዲስ ነጋ ጥበብ ከአስር ምናምን ዓመት በፊት ከዚሁ ቅሌት ጋር በተያያዘ ስማቸው በብሔራዊ የቴሌቪዥን ጣቢያ ላይ ሳይቀር ሲብጠለጠሉ ከነበሩት ዝነኞች መሀል ፊት አውራሪዋ ነበረች። ጠንቋይ ታምራት በወቅቱ የሚሊዮኖች መነጋገሪያ ርዕስ ለመሆን ከመብቃትም ዋነኛ ምክንያቶቹ አንዱ ይሄው የዝነኞቹ ወደሱ መጉረፍ እንደሆነ ብዙዎች ይስማማሉ። ብዙዎች ሀብትና ዝናን ጠንቋዩ ደጅ ሄደው ለማምነውና ተማጽነው ሲያገኙ እንደ ፍቅር አዲስ ያሉት ዝነኞች ምን ፍለጋ ስምና ክብራቸውን በማይመጥን ቦታ እንደተገኙ መገመት ያዳግታል። ያም ሆነ ሳ በለው የሐሙሱን ፈረስ እና ልዑል አስወደደኝ ድምጻዊቷ በይፋዊ አልበሟ ላይ ስለ ጠንቋዩ ታምራት ያቀነቀነችው ሙዚቃ መሆኑን ያኔ የመርከብ አርማ የነበረው ኢቲቪ በጠንቋዩ ዙሪያ በሰራው ዶክመንተሪ ላይ ሹክ ብሎን ነበር። በዚህ ዶክመንተሪ ላይ የአካባቢው ሰዎች በተማረረ ስሜት ብዙ ዘፋኞች ይመጡና በስፒከር ጆሮአችን እስኪበጠስ ድረስ ታምራትን የሚያወድሱ ዘፈኖችን ይዘፍኑብናል ሲሉ፣ ምናልባት ካማረሯቸው ድምፃውያን መሀል ሳቂታዋና ተጫዋቿ ፍቅር አዲስም ነበረች። ድምፃዊቷ በወቅቱ ከጋዜጠኞች እንዲህ የሚል ጥያቄ ተሰነዘረባት። እውን ፍቅር አዲስ አባባ ጠንቋይ ታመልካለሽ? የፍቅር አዲስ መልስ አጭርና ቁርጥ ያለ ነበር። አይደለም ጠንቋይ፣ ድንጋይ አቁሜ ባመልክ ምን አገባችሁ? አራተኛ፣ ማናልሞሽ ዲቦ። አመት በዓል ሲመጣ የበዓል ማድመቂያና ማስከሪያ ከሆኑት ሙዚቃዎች መሀል የዝነኛዋ አውደ አመት የተሰኘው ሙዚቃ ይጠቀሳል። የአዲስ አመት አውሊያን ከሚቀሰቀሱ ዝነኞች መሀል አንዷ በመሆኗ ሞትም እንኳን ሁሌም ህያው እንደሆነች ትኖራለች። ታዲያ ሙት ወቃሽ ሆናችሁ አትበሉንና ጠንቋይ ቤት ከመሄድ ቅሌት ጋር በተያያዘ ስማቸው በጉልህ ከሚጠሩ ዝነኞች መሀል ድምፃዊቷ ትጠቀሳለች። በተለያየ ክሊፖች ላይ በምትለብሳቸው ልብሶች፣ በምትጠቀማቸው ኬሮግራፊዎችና ከዘፈኖቿ ጀርባ በምትሸሽጋቸው ግጥሞች ዝነኛዋም ይህንኑ አረጋግጣለች። በህይወቷ መደምደሚያ አካባቢም ማለትም ከ11 ዓመት በፊት በኢቲቪ የእርዳታ ጥሪ ባስተላለፈችበት ወቅት ለዚህ ጉዳይ ይቅርታን ጠይቃ እንደነበር ይታወሳል። ክብሯን ተመልካቾቻችን፣ ዝነኛዋን ተወዷት ይሆናል፣ ነገር ግን እኛ ይህንን ቪዲዮ ስንሰራ የማንንም ክብር ለማጉደፍና ለማጠልሸት ብለን ያደረግነው አንዳችም ነገር የለም፣ መረጃዎችን ከማጠናከርም ከማውጣት ውጪ። በመጨረሻም የዝነኛዋን ነፍስ ይማርልን ማለት እንወዳለን። ሶስተኛ፣ ታምራት ደስታ። ይህ ስም ከዚህ ርዕስ ስር ሲነሳ በድንጋጤ ታማትቡ ይሆናል፣ ወይም እንደየሃይማኖታችሁ በድንጋጤ ጊዜ የሚጠሩ ስሞችን ሁሉ ትጠራላችሁ። ነገር ግን ከዝነኛው ጀርባ እንዲህ ያለ ሀቅም መኖሩን ያው
ያለፈ ነገርም ቢሆን ማወቁ አይከፋም። ተወዳጁ ድምጻዊ ታምራት ደስታ ዘመናዊ ሽሬ ሙዚቃዎችን በመቀመር በትውልዱ ልብ ውስጥ የሰረጸ እዚህ ግባ በማይባል በኋላ ላይ ያጊሞች ስለት ነው በተባለ ምክንያት ህይወቱን ያጣ ድምጻዊ ነው። ታምራት በ90ዎቹ ከፈኩ ህዝባና ትውልድ ስለ መቻላቸው በአንድ ድምጽ ከዘመረላቸው ድምጻውያን መሃል ስሙ በጉልህ ሰፍሯል። ታዲያ ድምጻዊው ከሚታወቅበት የፊተኛው ገጹ ጀርባ ጠንቋይ እግር ስር የሚንበረከክበት ጉልበት እንደነበረው ያገኘነው መረጃ ያሳያል። ክብሯን ተመልካቾቻችን አስቀድመን እንደነገርናችሁ ይህ ቪዲዮ ሲሰራ የማንንም ክብር ለማጉደፍ እንዳልሆነ ይሰመርበት። ታምራት ደስታ በኋላ ላይ የጎደፈ ነፍሱን በንስሐ ቢያጥብም በንስሐ ኃጢያቱን ያጠበለትን ፈጣሪ ቢረሳለትም እኛ ግን የመረጃ ሰዎች ነንና መረጃውን ለዕውቀት ያህል እናጋራችሁ። የዘነኛውን ነፍስ በአጸደ ገነት እንዲያኖርልን ምኞታችን ነው። ሁለት አንደኛ አዜብ መስፍን እሷማ ቤቷ ነው የሚሉት ጥቂቶች አይደሉም። በተለይ የጠንቋይ ታምራት ገለታ ስም ሲነሳ በቤቱ ከማይጠፉት ቡና ያፈሉ ከሚለማመኑት ዝነኞች መሃል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የትዳር አጋር በወቅቱ አጠራር ቀዳማዊ እመቤት አዜብ መስፍን አንዷ ነበረች። በጠቅላይ ሚኒስትሩ ለሷ ተብሎ በተመደቡ ደንነቶችና ጥበቆች ታጅባ ማለዳ ማለዳ ወደ አባባ ታምራት ቤት በማቅናት እለቱና ስትደክም እንደምታሳልፍ በወቅቱ የነበሩ መጽሔቶችና የግል ሚዲያዎች ዘግበዋል። ነገር ግን ሴቲቱ የጠቅላይ ሚኒስትሩ ሚስት ነበረችና ጉዳዩን ማፈኑ ቀላል ነበር። እውን አዜብ ምን ጎሏት ነው ጠንቋይ ጀበና ስር የተገኘችው? ይሄ የሁሉም ሰው ጥያቄ ነው። ለማንኛውም ከዚህ በላይ የዘረዘራቸው የህይወት በህይወት ያሉ ዝነኞች እድሜ ለንስሐ ይስጠልን እንላለን። በሞት ለተለዩን ደግሞ ነፍሳቸውን ይቀር እንዲልልን እንለምናለን። ክብሯን ተመልካቾቻችን እንደሚታወቀው ጠንቋይ ታምራት ገለታ በወቅቱ አጭበርባሪ በመሆን ታውቆ ወደ ዘብጥ ያተወርብሮ የነበር ቢሆንም ከ3 ዓመታት በፊት በዶክተር አብይ የእስረኞች ምህረት ከእስር መለቀቁን ካፒታል የእንግሊዝኛ ጋዜጣ ዘግቧል። ታዲያ አጅሬ ከእስር ሲፈታ አዲስ ጨዋታውን የጀመረ ሲሆን በወቅቱ ለአቶ ጀዋር በተደረገ ድጋፍ ሰልፍ ላይ ተገኝቶ ብዙ ሺህ ጠንቋይ ባለበት ሀገር የስም ማጥፋት ዘመቻ የተደረገብኝ ኦሮሞ በመሆኔ ነው ሲል መናገሩ ይታወሳል። አጅሬው ጨዋታ ጨምሯል ጎበዝ። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በኮሜንት መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ።